하론디오. 비트니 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 ይህ የሙስሊሞች ብቻ ሳይሆን የዓለም ሙስሊም የተወሰኑ አካሎች ብቻ ሳይሆን የዓለም ህዝብ ታሪክ ነውና በተለይ ይሄንን ታሪክ ይዘው የቆዩት ደግሞ ፍልስጤማውያን ዛሬም ድረስ እንረዳቸዋለን። በተለይ ደግሞ በቅርቡ በዩኤን በተካሄደው ምርጫ ላይ ሀገራችን ያዘችውን አቋም ከልብ እናከብራለን። ይሄንን አቋም እንድትይዝ ለአስተዋጽኦ ላደረጉ ሰዎች ምስጋና ማቅረባችን ግድ ነው። ምክንያቱም ይሄንን በማድረጋቸው ልባችን ተደስቷል። ዛሬም የቢላል ዘሮች ከሐቅ ጎን እንደሚቆሙ አስመስክረናል ማለት ነው። ሌላው ደግሞ በቢላል ሌላ ታሪክ አለን እዚህ ቦታ ላይ። ይሄም እንደነው አዛን ማድረግ ካቃተው በኋላ ልክ ፈትህ ሲደረግ እዛ ቦታ ላይ አዛን ብሏል። ለቦታው ክብር ሲል ለዑመር ሆርማ ሲል አድርጎታልና በየቦታው ላይ ታሪክ ውስጥ አለን። ዛሬም እዚህ ታሪክ ውስጥ መኖር ይገባናል እንላለን። ይህንን ነገር ከፍተው ያሳዩናል። ኢንሻአላህ በጣም ደስ የሚል ልዩ ጥበብ ያረፈበት ነው። ይክፈቱልናል። እንደዚሁም ችግረኞች አሉ። የመሳሰሉ ጧሪ ቀባሪ አጥቶ ሽማግሌ አዛውንቶች አሉና የዛሬ አመት ገቢ የመጽሐፉ ገቢ ሆነው አሁን ደግሞ በዚህኛው የዚህ ጨረታ
ያው እናንተ እየተጫረቱና ስታሸንፉ እነሱን ያሳባችሁ እንዲሆን ነው ማድርገው እኔ ይሄንን ነግቻለሁ እንግዲህ السلام عليكم ورحمة الله وبركاته بسم الله ياو سلاع قصة تنش بالفو الشرنين سلاع قلب الله دنيا لا يفلقوا عند نقرنوا أخيرا لا يفلقوا عند نقرنوا دنيا لا يفلقوا عند نقر አኺራም ላይ የሚፈልገው አንድ ነገር ተመሳሳይ ነው። እሱም ይጽልብ ነው። በዱንያ ላይ ኢንላላህ ማይዝ ወማን ሳሚኩም ወኢላ ሱሪኩም ወላኪ ይንዙ ኢላ ቁሉቢኩም አኺራ ላይ የውመ ላ ይንፋኡ ማሉ ወላ በኑን ኢላ መን አተላህ ቢቀልቢ ሰሊም ይጽልብ ቢዞ ለመታሰብ ብቻ ነው። ንጹልብ ከነሽ መሐመድ ኢብራሂም ከነሽ ሐሚድ ሙሳ ከወንድሜ በድሩ ተነግሯል። አላህ ንጹልብ ይሰጥ። አላህ ንጹልብ ይሰጥ። ዱዓን ማላአሚን ማላገራለንም እኮ አላህ ንጹልብ ይሰጥ። ወላሂ ንጹልብ ያዘ ሰው ቀልበን ሰሊም ያዘ ሰው ዓለም ያሰናድራል። ቀልበን ሰሊም ላይ ቅድም ኡስታዝ በድሩ አምስት መድኃኒት አለ ብለዋል። እኔ ደግሞ ሁለት ተጨምርበታለሁ። ስንት ይሆናል? ሰባት። ዚክሩል መውት ሞትን ማስታወስ ግዴታል። የየትም ጭንቅላት ማበስ ግዴታል። አላህ ምን ተቀበል አላህ ያርገን። ወደዚህ ሀገር ስንመጣ አላህ ይወፍቀን። አላህ ራሱ እዛው መካ ይችላል። እንደው እያንዳንዱ ስራ ሲሰራ እኮ ህክማ አለው። ነብዩ ሲሞቱ ሰለላሁ ዐለይሂ ወሰለም በሰላሳ ቁና ልብሳቸው ተይዞ በእዳ ተይዞ ነው የሞቱት። አጥተው ነው ተቸግረው ነው። ህክማ አለ። አላህ ወደዚህም አገር መጥተው ከኡሙ ሐሚድ ተነስተው ሁለት መላእክቶች ተልከው እዚህ ቦታ ላይ መጥተው አንቢያ አላህ ከስከሶ ኢማም ሆኖ አሰግደው ጉዳዩ ለማሳየት سبحان الذي اسرى بعبده ليلا من المسجد الحرام الى المسجد الاقصى الذي باركنا حوله لمن بالله من اياتنا انه هو السميع البصير الله تعلم كل نجر لما سمع لما سايت الله وسطان ايه مدراوي كمد كمكا ولا مدينه يتكدبت اسرائيل بلد ولا لا يوتوت معراج بلد معراج لا يوجد غيره طوال አምስት መቶ አምስት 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 መቶ የሚያስገድ ርቀቱ ብቻ ሰባት ሰማይ አልፎ ወጥቶ ጅብሪል ከዚህ በላይ አልፌ ከወጣሁ እቃተላለሁ። ለው ከጠውቱ ኸጥወተን ለው ህርቅት እቃተላለሁ ብሎ ከዚህ በላይ አልወጣም ያለውን ጅብሪል ነቢዩ አልፎ ወጥተው ጉዳይተው መጥተዋል። ሰላት ይዘው መጥተዋል። ይህንን አገር በዱዓ ማናስታውስ ሰዎች ጀናዛ ነን። በዱዓ ትልቁ አቅም ዱዓ ነው። አገራችን ላይ አላህ ሰላም እንዲያመጣ ነገ ይልኩስ ችግር ይፈተፈላ ለተለያየ እምነት ይሁን ለኢስላም አይጠቅም። በተለይ ቅድም ተነስተዋል። አላህ ያስተካክለው። አንድ ሰው መጥቶ አገር ልብጥ አድርጎ አልፈረመም ያሉት አገሮች የኛ ሀገር አልፈረመም። አላህ ያበርታቸው ነው የምለው። ይህንን ጨረታ ኢንሻአላህ መውሰድ አለብን ነው የምለው። አላህ በሰማነው ምን ሰላም ያርገን። ሁሉ ጊዜ መድረክ ላይ መስመር ገርገራ ገርገራ ሰዓት ላይ ነው መጥራሻ ላይ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። አንተ ነው ስታጂ ትንሽ ሰው ተፈረሰ ለቃስ ለምታደርገው ለምን ታደርገው
ኡስታዝ ወንድሜ በኡስታዝ ወለክ ሰዓት ሰዎች ይችላሉና ስለዚህ ይዛችሁ ትከለቆናችሁ ግድ ነው ሲደጋችሁ እንደተጣጣችሁ አንሽው ኢየሩሳሌም ለትራይ ማና ከተማ ተሆን ይኖርን እቅድ ካልደገፋችሁ የሚሰጣችሁ እንደሆነ አቆማለሁ ይሄ ነው ማሳየትን ፈልጋለን ኢንሻአላህ። እንግዲህ ታሪክ መስራት በእናንተ መስከን ምን ማለት ነው? ወደ ታሪክ ምን